ሲያናቹ ሚኒስትሮች ከቤተ ክርስቲያን ጋር አትቆሙ ማለት አምባገነናዊነት ነው። አምባገነናዊነት ነው። ኢትዮጵያ ቤተ ክርስቲያን ይሄን ያሰተናል። በጣም በመርዝ የተለወሰ ንግግር ነው። መርዝ ያለበት ንግግር ነው። ትናንትና አሳርካቸዋለሁ፣ ዛሬ ደግሞ ተቋቋም ተነክልም ማለት እኛ በተለ በፈረንሳይኛ በተለ በአረብኛ ቋንቋችን ማለት ይችላል አይችልም? ይሄ የመንግስት ጉዳይ ነው አይደለም? የመንግስት ጉዳይ ነው አይደለም? ሌላ ነው
كسلطان وردو بمتكو ببعلمات يمين مرة
የስልጣን ጊዜ ገደብ ያለው ባለው ያለው የሽግግር መንግስት እንዲቋቋም የአሜሪካን